Ionimanya kasonya makbari nu wendime nu indim bilo zare inkwan bimata ane mintanallo yani ndo msalilletallo bonet saguru ndibeken ane sallyallo antene እሱ ዮኒ የጻጉሩ ትንሽ እንትን ብሎኛል እሱ እንትን ይለኛል ምክንያቱም ከብብቱ ከብሽሽቱ ተወስዶ ነው አሉ በዚህ ላይ ወጣውና ችግር ነው እዚያ ከብብትና ተብሽሽት የሚወጣ ጻጉር እሱ እንትን ይላል ለሞ የኔላም ሰው ጻጉር መጥቷል እንትን ብሏል ሲያሙት ነው የሰማው ጥሪ አላየው እሱ የሚያሳየው ከዚህ ተገብጦ ከዚህ እንደዚህ ወስዶብኛል ያለው እሱ ደሞ የጂን ችግር ያመጣል ያይምሮ ችግር ያመጣል ያቀውሳል ምክንያቱም እግዚአብሔር ራሰ በረሃም ያደርገው በተፈጥሮ ጸጋ ነው ዮኒ የብሽሽቱንና የብብቱን እዚህ አምጥቶ ማድረጉ መብቱ ነው እሱ ማያገባችሁም እናንተ ቲክቶክ ኢትዮጵያ አይሰራም አይሰራም የሚሰራው ቴሌቪዥን ነው ቴሌቪዥን ላይ ደሞ ያለው እኔ ነኝ ፊደል ስለቆጠርኩ ምራቅ ስለዋጥኩ እኔ ነኝ ያለሁት ስለዚህ ኢትዮጵያ ያለው ሰው የሚሰማው እኔን ነው ከኔ ጋር እንከባበር እኔን ጋሼ አንቱ በሉኝ እንጂ እነ ዮኒ ማኛ ለዚህ ለአውሮፓና ለአረብ ሀገር በአፍሪካ ኢንተርኔት ባለበት ቦታ የሚሰሩ ናቸው እኔ ከነሱ ለያለሁ ይሄን ስናገር በድፍረት ነው በትምርት ዝግጅት በልጣቸዋለሁ በሀብት በልጣቸዋለሁ በእድሜ በልጣቸዋለሁ እኔ ሰራተኛ ነኝ ባለሙያ ነኝ ቅዱሳት መካናት በኢትዮጵያ የሚባል መጽሐፍ የደረስኩ ነኝ የአዲስ አበባ ዩኒቨርሲቲ የሸለመኝ ፕሮፌሰር ባዬ ኢማም ደብዳቤ ጻፉልኝ ኢትዮጵያን ስተዲ ማለት ነው ትንሽ ላነጅብዬ ደግና ደግሞ መዝሙሮችን የደረስኩ የኢትዮጵያ ኦርቶዶክስ ተዋህዶ መዝሙሮችን የደረስኩ ለዘማሪ ታዲዮስ ግርማ ለዘማሪ ዲያቆን እንግዳወርቅ በቀለ ለዘማሪት አዜብ ከበደ ለዘማሪ አሸናፊ ገብረ ማርያም ለዘማሪ ማን እንግዲህ ምን በየልከራችሁ የምህረት አብን የኤርሚያስን የዳንኤል ክብረትን ስብከቶች የደረስኩ ሶስት መጽሐፍ የጻፍኩ ነኝ እኔ እና ከነዚህ ከተራ ዩቲዩበሮችና ቲክቶከሮች ጋር አታመሳስሉኝ የኔ መጽሐፍቶች ዋቢ የሚጠቀስባቸው ተመራማሪዎች የሚመራመሩባቸው መጽሐፍቶች ናቸው ያሉ 7ቴ 8ቴ የታተመ መጽሐፍ ነው ያለኝ መጽሐፍ ነው ያለኝ እና እኔ ራሴን ስላልሸጥኩ ነው እንጂ በጣም ከባድ ሚዛን ነኝ በእውነት ከባድ ሚዛን ነኝ የኮተታም እዚ ቲክቶክ እና ዩቲዩብ ላይ ለሚገፋለለው ገፍላል አይደለም ውሻ ነኝ ስል ማህይም ነኝ ስል ምናምን ነኝ ስል በቃ በር እንደሚከፍተው አይደለም እና ይሄ ነው ባህራንኒ ይቤ ባህራንኒ ባህራንኒ ይቤ ባህራንኒ ያለም ዘምሮ ታዲዮስ እሱን መዝሙር የሚካኤል ለተዘምሩ ዘመዴን አስተውስ ዘመዴን አስተውስ እሺ ነግራለሁ በጣም በጣም ብዙ ትት እዚህ ድረስ ነግራለሁ እና ከወጨበሬ ጋር እንዳታመሳስሉ ለማለት ነው እነሱን ግን ወዳቸዋለሁ የዚህ የቲክቶኩም የዩቲዩብም ድምቀቶች ናቸው በእውነት ድምቀቶች ናቸው ወዴት ሄደ ነው አሁን አው ትንሽ ጉዳይ አለች እ ትንሽ ጉዳይ እግዚአብሔር ይስጥልኝ እናቴ ለዘላለም ኑር አንተ